ሰላም ደናስልኝ ክራትና ክራን ተመልካቾቻችን የለተ እሁድ የምሽት ወቅታዊ ዜና ክፍለ ጊዜያችን አሁን ጀምረናል። በቅድሚያም አቤት ዋናዋና ዜናዎች። ባለፈው ሳምንት መጨረሻ ኢየሩሳሌም ከተማ ከፍተኛ የጸጥታ ማደፍረስ ድርጊት ተፈጽሞ ነበር። ከዚህም አልፎ ተርፎ ብዛት ያላቸው አጭር የርቀት ተምዘግዛጊ ሮኬት ሚሳኤሎች ከአዛ ወደ እስራኤል ክልል ተተኩሰዋል። አዲስ ካቢኔ ለመመስረት የሚደረገው ጥረት አሁንም እንደቀጠለ ነው። ለጠቅላይ ሚኒስትሩ አዲስ ካቢኔ ለመመስረት የተሰጣቸው መብት ለመፈጸም እየተቃረበ ነው። ይህ በዚህ እንዳለ የጠቅላይ ሚኒስትሩ ተቋሚዎች አዲስ ካቢኔ ለመመስረት ተቃርበናል እያሉ ነው። በእስራኤልና በኢራን መካከል ግብግቡ አሁንም እንደቀጠለ ነው። በአንጻሩ ደግሞ ሃያላን መንግስታት በኦስትሪያ ዋና ከተማ ቬና ከኢራን ጋር የሚያደርጉትን ስውራዊ ድርድር ቀጥለዋል። እስራኤል ስምምነቱን መቃወማን አሁን እንደቀጠለች ነው። የእስራኤል ከፍተኛ የደህንነት ባለስልጣኖች በያዝነው ሳምንት አመለካከታቸውን ለማስረዳት ወደ ዋሽንግተን እንደሚጓዙ ተረጋግጧል። የኮሮና ወረርሽኝ በሽታ በአገራችን አሁንም እየቀነሰ ነው። በትናንትናው ዕለት በኮሮና ወረርሽኝ በሽታ የተያዙት ቁጥር 38፣ ሁለቱን ዙር ክትባት የወሰዱት ደግሞ 5 ሚሊዮንን አልፈዋል። የሟቾች ቁጥር ለውጥ የለውም፣ 6350 ነው። ለተጨማሪ ማብራሪያ ከጤና ጥበቃ ሚኒስቴር ጽህፈት ቤት ባልደረባችን ቴዲ ግርማ መስመር ላይ ይገኛል። ጠናስልኝ ቴዲ። ጠናስልኝ አይቸው። እንግዲህ የክትባቱን ሁኔታ ያለበት ተጨባጭ ሁኔታ ምን ይመስላል? ኮሮናም እንግዲህ አሁን እየቀነሰ እየመጣ ነው። እስኪ ያለው ሁኔታ ጠቅላላ አድርገህ ዘርዝርልን። ያው እንግዲህ ከክትባቱ ብንጀምር ክትባቱ የሚያሳየው ለውጥ እንግዲህ ሁላችንም እያየ ነው እየተገነዘብ ነው ነው ያው ይህን ነገር የበለጠ ትንሽ ለማስረዳት ያህል ለምሳሌ በዚህ ሰሞን ባለፉት ሳምንታቶች በተደረጉት የምርመራዎች ምርመራ ላይ ለቫይረስ የተጋለጡት ሰዎች ቁጥር በጣም የሚገርመህ 90% የሚሆኑት እድሜያቸው ከ60 በታች የሆኑት ናቸው። ማለትም ይህን የበለጠ እንትን ለማለት ከዜሮ እስከ አርባ ከአርባ እድሜያቸው ከአርባ በታች የሆኑት 72% የሚሆኑ ናቸው። እንግዲህ በዚህ የእድሜ ክልል ደግሞ ያሉት ደግሞ ቢያንስ ከ45% የማያንስ ያልተከተቡ ሰዎች አሉ። ስለዚህ ይህን ስንመለከት ያው ያልተከተቡት የህብረተሰቡ ክልል ነው በጣም ለዚህ ለስርጭቱም ሰለባ የሆነው። በሌላ በኩል ደግሞ ስንመለከተው የተከተቡት ደግሞ ያው እንደምትመለከተው በበሽታውም አይጎዱም፣ ለቫይረሱም አይጋለጡም። የክትባቱን ስራ በእውነት ይህ ነው ባልተባለ ሁኔታ እየተመለከተ ነው በየጊዜው በየዕለቱ። አሁን እንግዲህ 8 የተለያዩ አገሮችንም እስራኤል ጥበቃ ማለት የጤና ጥበቃ ሚኒስቴር ከነዚህ 8 የተለያዩ ሀገሮች እንዳይሄዱ ህብረተሰቡ ከመሄዱ ወይም እንዲቆጠብ መግለጫ አውጥተዋል። እንግዲህ በእነዚህ ሀገሮችም ይሄ አዲስ ዝርያ የሚፈጠር የኮሮና በሽታ እስካሁንም አልተገኘባቸውም። ከነዚህ ሀገሮች አንዷም እንግዲህ ኢትዮጵያ ነች። እስኪ በዚህ ዙሪያ ለህብረተሰባችን ትንሽ ዘርዘር አድርገህ ብትገልጽልን። ያው እንግዲህ በአንድ በኩል ስንመለከት እዚህ እስራኤለኛ እዚህ አገር የቫይረሱ ስርጭት ያው አንተም በመግቢያ እንደገለጽከው ለቫይረሱ የሚጋለጡ ሰዎች ቁጥር ዝቅ እያለ ዛሬም እንግዲህ ያው 38 ትናንትና የተደረገው ምርመራ 38 ወርዷል። በሌላ በኩል ስንመለከት ደግሞ መላው ዓለም ላይ ስንመለከተው ደግሞ ከማንኛውም ጊዜ የበለጠ አይቸው በጣም በጣም ስርጭቱ እየናረ ነው። ይህን የሚያመለክተው ለምሳሌ በሳምንት ውስጥ ብቻ ህንድ ብቻ 2 ሚሊዮን ሰዎች ለቫይረሱ ተጋልጠዋል። በየቀኑ 350,000 ሰዎች የሚያክል በየቀኑ ለቫይረሱ እየተጋለጡ ነው። እዛ በአጠቃላይ በዓለም ላይ ባለፈው ሳምንት ብቻ 5 ሚሊዮን ተኩል የሚሆኑ ሰዎች ለቫይረሱ ተጋልጠዋል። እንግዲህ ቅድም እንዳልኩት 2 ሚሊዮኑ ያው ህንድ ብቻ ሲሆን ሌሎቹ ደግሞ ያው በሌላው ዓለም ጋር ያለው ስርጭቱን ያሳያል። ስለዚህ ይሄ ደግሞ የሚያመለክተው ህንድን ካነሳን ደግሞ ያው አዲሱ ዝርያ ደግሞ ያው ከህንድ የመጣ ስለሆነ ያ እንግዲህ ወደ እስራኤል ሀገር እንዳይገባም ጥረትም እየተደረገ ነው። ከጥረቱም ምክንያት ከሚተደረጉት አንዱ ጥረቶች አላስፈላጊ ዛሬም ያው የፕሮጀክተሩ የኮሮና ፕሮጀክተር እንደተናገሩት ፕሮፌሰር አሽ አላስፈላጊ ያልሆነ ግዴታ ካልሆነ በረራዎችን ብታራዝሙ ይመረጣል። ምክንያቱም እኛ ገና ነው፣ እዚህ ሰላም ነው። ነገር ውጭ ግን
ከእስራኤል ውጪ ግን ያ ስርጭቱ በጣም ይነው ባልተፈቀደ ሁኔታ እየተሰራጨ ስለሆነ ያ ደግሞ ወደዛ የሚሄደው ደግሞ ምናልባት አዲሱን ዝርያ ይዞ ይመጣል የሚልም ፍራትም አለ። ለምሳሌ አሁን ኦኬ አሁን ህንድና ህንድን ብትል አሁን ምናልባት አዲሱ ዝርያ ስላለ በዛም ምክንያትም ይችላል። የወደ ኢትዮጵያም እንደዚሁ ኢትዮጵያስ ከነዚህ ሀገሮች አንድ የተካተተችበትኝ በኢትዮጵያ ዙሪያ ያል በተለይ በኮሮና ወረርሽኝ ዙሪያ ያለበትኝ ሁኔታ እናንተ የበለጠ የምታውቁት ነገር አለ? ህብረተሰቡ ያውቀው እናንተ የበለጠ የምታውቁት ጉዳይ አለ? ይኸውልህ አንድ መመልከት ያለብን ብዙ ጊዜ የኢትዮጵያ ኤርላይንስ በዚህ በኩል አድርጎ ወደ ህንድም ይሄዳል። እንግዲህ በአዲስ አበባ አድርጎ ከዚህ ከእስራኤሎችም ብዙ ወጣቶችም ለምሳሌ ወደ ህንድ የሚሄዱ በዛም ይሄዱ ነበረ፣ ግልጽ ነው። ነገር ግን በዚህ ብቻ ሳይሆን እንግዲህ ነው ሰፋ ለቫይረሱ ይጋለጡ አሉ ወይም ቫይረሱ በሰፋ ባለ ሁኔታ ይገኝባቸዋል ወይም ደግሞ ከአዳዲስ ዝርያዎች ይገኙባቸዋል የሚባሉትን ሀገሮችን ሂሳብ ውስጥ ስሌት ውስጥ በማስገባት እንግዲህ እነዚህ የተወሰኑት የተመረጡት ሀገሮች ተመርጠዋል። እንግዲህ ካለው እንግዲህ ከተደረገው ምርመራና ጥናት ጋር በተያያዘ ነው። ስለዚህ ያው እንግዲህ መመሪያው የሚለው እንደንተም እንደገለጽከው እሳቸውን ብለውታል ዛሬም የግድ ካልሆነ በስተቀር የግድ እንግዲህ ማአቲድ ብሎ መከልከል አይቻልም። እንግዲህ ግን አላስፈላጊ ከሆነ ወይ መራዘም የሚችል ከሆነ ቢራዘም ወይ አራዝሞት ነው አራዝሞት። ስለዚህ ያ ከሆነ ቢያንስ ወደ በውጪው ዓለም ያለ እየተሰራጨ ያለውን ዝርያ ደግሞ ወደዚህ እንዳይገባ ወይም ደግሞ መከላከል ይቻላል እንድንከተልም ያደርጋል ማለት ነው። ሌላ አሁን ወደ ክትባቱ ስንመለስ እንደገና ሌላ ሶስተኛ ዙር ክትባት ይከተቡ የሚባል ሁኔታ አለ። በዚህ ዙሪያስ እንዴት ነው? እስካሁን አንድ እንደነው ኦፊሻሊ የሆነ የወጣ መመሪያ አለ። ነገር ግን እንደሚባለው እስካሁን ድረስ ክትባቱ ለ6 ወር ወይም 7 ወር እስከ 8 ወር ሲባል ነበር። ነገር ግን በአሁን ሰዓት ያሉት የተለያዩ መረጃዎች እስከ አመትም ድረስ ይቆያል፣ እስካሁን ድረስ ተከተብናቸው እስከ አመት ይይዛልና ሶስተኛው ክትባትም ቢያስፈልግም ያው ከአመት በኋላ ወይም በዛ ክልል ባለው ጊዜ ውስጥ ነው። እዚህ ላይ እንደው አንድ አይነት ውሳኔ ገና አልተደረሰም። እንግዲህ ባለሙያዎች በዚህ ዙሪያ እያጠኑና እየተመለከቱ ነው። እንግዲህ አንድ አይነት ውሳኔ በሚደርሱበት ጊዜ ያው እንግዲህ ሁላችንም የምናየው ነገር ነው። ነገር ግን እዚህ ላይ ከዚህ ጋር ያየሽ መግለጽ ፈልገው ከክትባት ጋር ያው በጣም የሚገርመው ባለፈው ሳምንት ይሄ ነገር እንደ ነው ሚዲያ ላይ ይውጣ አላቅም። እዚህ ሳይል ሀገር ውስጥ ብቻ 88 ሰዎች በአንድ ጊዜ ለቫይረሱ ተጋልጠዋል። እሱም በፓኪስታን ከተማ ውስጥ ነው። እንግዲህ ሁለት ወላጆች ናቸው እንግዲህ ከዚህ ለቫይረሱ ከተጋለጡ በኋላ ያንን ያሰራጩት። አንዷ የጋን ሰራተኛ ነበረች የጣለማ እና በዛ መካኝነት በፓኪስታን ውስጥ ብቻ 88 ሰዎች ሊጋለጡ፣ ከዛው 38 የሚሆኑት ልጆች ናቸው። ከነዚህ ውስጥ ደግሞ ሁለቱ ደግሞ ክትባቱንም የተከተቡ ናቸው። እንግዲህ መመልከት ያለብን ክትባቱ 95% የመከላከል ባህሪ ሲኖረው ነገር 5% ደግሞ አለው። ነገር ግን በክትቡ የተከተበ ሰው ግን ቢያዝም ወይም ለቫይረሱ ቢጋለጥም በሽታውን ወደ ከፍተኛ በበሽታ የመያዝ ወይም የመታመም ሁኔታ ዝቅ ይላል ማለት ነው። እንግዲህ ይረዳል ማለት ነው። እና ስለዚህ ይሄንን እንደ ለብሽታ ውስጥ ማስገባት አለብን። ህብረተሰቡ በሚወጣበት ጊዜ ወደ በቅርቡ ደግሞ ላግበ ኦሜራ ሌሎችን ባህላቶች ሊኖሩ ይችላሉ። ህብረተሰቡ ወደ ግርግር ባለበት ወይም የሰው ስብስብ ባለበት አካባቢ ላይ ያው ማስከሃው ወይም ያስነ ብቻ መከለያዎች ጭምብሉ በማድረግ ራሱንና ቤተሰቦቹን መጠበቅ ያስፈልጋል። እሺ፣ ትሪ ለሰጠ ማብራሪያ አመሰግናለሁ። መልካም ምሽት። መልካም ሌሊት። መልካም ምሽት። አመሰግናለሁ። እጩ ወደ ቀሪ ዜናዎቻችን ሳልፍ ወደ ኢትዮጵያ። በኢትዮጵያ በተለያዩ ቦታዎች ዘርን ተከል በማድረግ የሚደርሱ ጥቃቶች አሳሳቢ የሆኑ ነው። ይህ በዚህ እንዳለ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ በሰኔ ወር የሚደረገው ምርጫ የዘንድሮው ምርጫ የዘመናትን ቋጠሮች የሚፈቱበት ቁልፍ እንደሆነ መዘንጋት ሞኝነት ነው ብለዋል። ክብራትና ክብራን ተመልካቾቻችን፣ እለቱ አበይትና ዋና ዜናዎች እንደዚህ ነበሩ። ማስታወቂያ። ከማስታወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን፣ አሁን ደግሞ ፔታቲክቫ የሚገኘው ሆስፒታል ከኢትዮጵያ ጋር ያለውን ግንኙነት አድሷል። የጤና ዜናዎች ተንታኛችን እስራኤል ሳቅም ከሆስፒታሉ ሰራተኞች ከሕክምና ባለሙያዎች ጋር ኢትዮጵያ ቆይታ አድርጎ እንደነበር የሚታወስ ነው። አሁን ደግሞ እስራኤል መስመር ላይ ይገኛል። ሰላም ጤና ስትልኝ አቶ እስራኤል ሳቅ።
ጤና ይስጥልኝ እንዲሁም አድማጮቻችን። እንግዲህ ባልተሳሳት ከአንድ አመት በኋላ መሰለኝ ወደ ኢትዮጵያ ተመልሳችሁ የሄዳችሁተኝ እንዴት ነበር አቀባበሉ? ሁኔታው ዛ ለምን ሳሁን መሄድ መመለስ አስፈለገ? እንግዲህ የአመት ጊዜ ቆይታ የለሚለው ለሁሉም ግልጽ ነው። የዚህ ኮሮና ሁኔታ በተለያዩ የስራ ዘርፎችን አቁሞ አግዶ እንደነበር ይታወቃል። ምክንያቱ ያነ ነው። ከዛ በኋላ ግን ያው በዚህ ኮሮናው ተግ ሲል ሲታገስ ምንም የተለያዩ ምርመራዎችን ብንጠየቅ ማሟልተን ያው የነበረውን የቀዶ ሕክምና ባለሙያነት ያው ወደ ባህር ዳር የነበረውን ለማካሄድ ነው ወደዛ በ18 ወጥተን ያው በዛሬው ዕለት እንግዲህ ወደዚህ የተመለስ ነው ማለት ይቻላል። እና ትንደርስ እንዴት ተቀበሏችሁ ለሚለው እነሱ በጣም በጣም በልዩ መልክ ተዘጋጅተው ነው የቆዩ። በሽተኞች በተለያየ የጤና ችግር ያለባቸው እንዲሁም ዶክተሮች በተለያየ ዘርፍ በአንድ ዋርድ ብቻ ነው ማለት በአንድ ክፍል ብቻ ነው የምንሰራው የነበር። ዛሬ በሁለት ክፍል ነው የምንሰራ የነበር በጥንድ ሆኖ በጣም ደስ የሚል ከሰኞ ማክሰኞ ሮብ ሐሙስን የጠቅለል ባለ ጥሩ የሆነ የሕክምና ስራ ተሰርቷል። በአጠቃላይ በ28 የሚሆኑ በሽተኞች የተለያዩ ወደ 7 የሚሆን የበሽታ አይነቶችን ከፍተኛም ቀላልም እንደዚሁ የሆኑ አንዳንዶቹ በኦፕን በከፍቶ በመጠጠዶ በሚደረግ የሕክምና ሂደት የተሰሩ አሉ። ሌሎቹ ግን አብዛኛውን በ90% በላፓራስኮፒ ነው ሰውነት ተሳይም በጣም ጥሩ ውጤት ያለው የሕክምና ሂደት ነው ተሰርቶ የመጣ ነው ማለት። እዛው ባህር ዳር ብቻ ነው የነበራችሁ ወደ ጎንደርም ሄዳችሁ ነበር? ጥያቄው በጣም ቆንጆ ነው። እንግዲህ ከዛው ነው ቅዳችን የነበር ግን ሐሳቡ የዚህ ፕሮጀክት ሐሳብ ከአንድ ቦታ ብቻ ሳይሆን ቢቻል ዘርፉን ሰፋ በማድረግ ወደ ተለያዩ ቦታዎች ሁሉ እንደምነት ነው አቅዶ የነበር። በዚሁ ምክንያት በአሙሱን ወደ ማታ አካባቢ ወደ ጎንደር ተሄደናል። ጎንደር በጥሩ ሁኔታ ነው የተቀበሉን ሐኪሞች። በተለይ ቸቸላ ውስጥ የገብተው የቀዶ ሕክምናውን ክፍል ስናይ ሲያሳዩን የነበረው አቀባበልና ለወደፊቱ ከነሱ ጋር እንድንሰራም ደግሞ የነበረው የቃል ልውውጥ በጣም ደስ የሚል ነው። እንግዲህ የሚቀጥለውም ደግሞ ያኛው እንደ ቋሚ ሆኖ እንደ ቅርንጫፍ ሆኖ ስራው ሰፋ እያለ እንደሚሄድ ነው እንግዲህ ያድርገን አጋጣሚውን ሰርተን የመጣን ማለት ነው። የስራ ሁኔታስ እንዴት ነበረ? ጠቅለል ባለ ሁኔታ ስትመለከተው ስራው በጣም ቆንጆ ነው በእውነት እኔ ከዚህ ወደዛ ስንሄድ ምንድን ነው ጥሩ ስራ ይሰራል ተብሎ በዚህ ስራ ላይ ቀዶ ሕክምና በሚደረግበት የሕክምና ውጤት ሁለት ገጽታ ነው ያለው፣ መጥፎና ጥሩ ገጽታ አለው። ግን እስካሁንም ድረስ እነዚህ የተቀደዱ የተሰራላቸው ጥሩ ውጤት ነው። በየማግስቱ ይህን እያየናቸው ቤታቸውን በተሎ እንዲሄዱ እየቆሙ እያመሰገኑ በጣም ደስ የሚል የስራ ውጤት ነው። በአጠቃላይ 22 በሽተኞች 2ና 3 ያህል ነው ተኝተው የቀሩ እኛ ስንመጣ እንጂ በሙሉ ወደ ቤቱ እንደሚሄድ ነው ተዘጋጅተው የነበር። ብዙዎቹም ይሄዱ አሉ እና በጣም ጥሩ ውጤት ነው ያለው ሁኔታ ነበር። ስራው የተሰራው በጠቅላላ በሁለቱም ቲም ነው፣ በቤሊንሶን በሄደው የሐኪሞች እና ከዛ በነበረው የሐኪሞች በአንድ ላይ የተሰራ ስራ ውጤት ነው የነበር። በጣም ደስ የሚል አስደሳች ጊዜ ነው የነበረው። እዛ ያሉት በእውነት ሐኪሞችስ እንዴት ነው እናንተ ከዚህ ስትሄዱ ባንድ ላይ በመሆን ይህ ቀዶ ጥገናውን በመታደርጉበት ሰዓት ከዛ በፊትም የልምድ ልውውጥም አለ። እነሱንስ እንዴት ተመለከቷችሁ? እናንተ እንዴት ተቀበሏችሁ? እንግዲህ ባህር ዳር ላይ ብዙውን ጊዜ እንግዲህ ወደ 3-4 እያልን አመቱን የተያዝነው ስለሆነ በደንብ ያውቁናል፣ እንተዋወቃለን። የስራችን ጸባይም በደንብ የተዋወቀ የወደ ነገር ነው። ግን የተለያዩ ችግሮች የእቃዎች ማጠር እንዲሁም አንዳንድ የመብራት ችግሮች፣ ውሃ ችግሮች፣ የተለያዩ ነገሮች ስራውን እንዳይካሄድ የሚያደርጉ ችግሮች ነበሩ በፊቱ ጊዜ። በአሁኑ ጊዜ ግን ዶክተሮቹንም ስታያቸው
በቃ በቲም በግሩፕ በደንብ በስነ ስርዓቱ እኔ በማለት ፈገግታ በተሞላበት በነርሶች ደረጃም በሌሎቹም ጥሩ ደስ ያለ የስራ ዘመቻ ነው የነበር። በእውነት ለዚህም ነው ጥሩ ውጤት የነበረው እዚህ ልንደርሴቻል ነው። በሁለቱም በኩል አቀባበላቸው በጣም ደስ የሚልና ለምን ሉልን ደግማችሁ የሚል መልእክት ነው በተለይ የተሰማነኛል። አሁን ይህን ነገር እንግዲህ ከአንድ አመት በኋላ እንዴታችሁ ልኮን ምን ያህል ጊዜ የሆነ ይህን በጠቅላላ በዚህ ሀሳብ ወይም በዚህ ዙሪያ ውስጥ እናንተ እየሄዳችሁ ይህን የህክምና እርዳታ የምታደርጉትኝ አብራችሁ ከእናንተ ጋር የሚያገለግሉት እዛ ያሉት ዶክተሮች ወይም የሐኪም የህክምና ባለሙያዎችስ በፊት ያገኘቻቸው እነሱ አንድ ናቸው ወይስ ሌላ ግሩፕም አሉ እዛው? አዎ እንግዲህ ዶክተሮች ወይም እዛ አካባቢ ያሉ ነርሶችም ሌሎችም እንደዚሁ የምናውቃቸው ናቸው። ከዚህ ደርሰው የሄዱትም አሉ። ከዛም ደግሞ የነበሩትም እንግዲህ ብዙ ጊዜ ከመዳችን የተነሳ ነው መሰል ቤተሰባዊ ግንኙነት ነው ያለው። በስም በግልጽ የመነጋገር ከሌ ከሌ በማለት ደስ ያለ ጥሩ ቲም ነው። በጣም ደስ የሚል ግሩፕ ነው። ምን ያህል ጊዜ ሆኗል ይህ ጉዳይ ከተጀመረ? ከተጀመረ እንግዲህ ወደ መጀመሪያው ጀምሮ ከሆነ ወደ 5 አመት እና ከዛም በላይ ሊሆን ነው፣ ወደ 6 ሊሆን ነው ማለት ነው። ግን በህክምና ቦታው የቀዶ ህክምና እርዳታ ከተደረገ ወደ 3 አመት ሙሉ በሙሉ የዚህ ኮሮናው አንድ አመት አቋረጠን እንጂ 3 አመት ከአሁነኛው ጋር አራተኛው አመት ማለት ነው እንግዲህ። ስለዚህ አሁን ከመሄዳችሁ በፊትም እናንተ ከዛ ሄዳችሁ ምን እንደምታደርጉ ቅድመ ስራ ሁኔታ ይካሄዳል ማለት ነው። ምን እንደምትሰሩ ከዚህ ነው በደም ተዘጋጅታችሁም ትሄዱት? አዎ እንግዲህ ከዚህ ከመነሳታችን በፊት የበሽተኞችን ሁኔታ አለ። ለምሳሌ ምን እንዲያው በእንግሊዘኛ ብነግርህ ኢዘፋጆክቶሚ፣ ፉንድ አፕሊኬሽን፣ አፐንዴክቶሚ፣ ኮሊሲስቴክቶሚ፣ ኦፕን አላደን ስፕሌነክቶሚ፣ ኦፈሬክቶሚ የሚባሉ የውስጥ ደዌዎች ብዙ ችግሮች አሉ። ለእንደነዚህ አይነት የህክምና አገልግሎት መስጫ መሳሪያዎችም እንኳን አንዳንድ የተለዩ ናቸው። በተለይ ዘፋጀክቶም ማለት የምግብ ቧንቧን የሚችግር ካንሰር ያለባቸውን ያለ ማስወገድ እዚህም እንኳን በጣም ልዩ መሳሪያዎች ነው የሚያስፈልጉ እና እነዛን እዚህ በርከት ያሉ ልዩ መሳሪያዎችን እኛ ነው አሽገን ይዘን የምንሄደው እና ከዛ ላይ ይገኙ ይችላሉ አልተገኙም። እና እንደነዚህ አይነት ከበድ ያሉ የህክምና አይነቶች ሲሰሩ እዚህ የምንወስዳቸው መሳሪያዎችም አሉ፣ የሚያጥርም አለ። እንግዲህ እንደ ሁኔታው ባጋጠመው ሁኔታ የሚደረጉ ስራዎች ናቸው። ሁሉ አመች ሆኖ አይገኝም። በስራ በኩል ብዙ መሳሪያዎች የሚጎድሉ ነገሮች አሉ። እና እንደዚህ ነው እነዚህ በሽተኞች ቅድመ ዝግጅቱ ነው። በደንብ ላብራቶሪ ውጤታቸውን፣ የኤክስሬ ውጤታቸውን፣ ጠቅላላ የጄኔራል ቼክአፕ ሁሉንም ኤክስሬ፣ ኤኬጂ ሁሉንም ተሟልቶ ብለድ ቼክአፕ እነዚህ ሁሉ ተሟልተው ነው ተዘጋጅተው የቆዩን በአሁኑ ጊዜ። እንደዚህም ነው ጥሩ ስራ የተሰራው። እንደው እስኪ በኢትዮጵያ ውስጥ ለምሳሌ ያለው አሁን የህክምና ደረጃ ምን ያህል ነው? ተመልከት፣ በኢትዮጵያ ውስጥ ያሉ የህክምና ሁኔታ እኔ ይሄ ነው ብዬ ለመናገር ብዙውን የጥናቱ በእጅ የለም። ግን ዶክተሮች እዛ ያሉትን ስትመለከት ግን በተለይ በዚህ ላፓራስኮፒ በተባለው አዲስ በሆነ በዘመን አመጣሽ የሆነ መሳሪያ ላይ ገብተው ሲሳተፉ ስታያቸው ከዚህ ከሉት ያላይ ጋር ያሉ ዶክተሮች በደንብ በእጅግ የሰሩበት ምንም ወደ ኋላ ያላሉበት ጥሩ ውጤት ያሳዩበት ሐኪሞች ያሉበት ነው። ይህን እንግዲህ በአይን ያየሁት በስራ ላይ ያስተረጎሙ ስለሆነ በጣም በጣም ጎበዝ የሆኑ ሐኪሞች እንዳሉ ነው የምነግርህ። እሺ፣ የጤና ዜናዎች ትንታኛችን አቶ እስራኤል ይስሐቅ እንግዲህ እንኳን በደህና መጣህ። ለሰጠህን ሰፋ ላለ ማብራሪያ በጣም አመሰግናለሁ። የምትሰሩትን ስራም በእውነት የሚወደስና የሚከበር እስራኤልንም በጣም ከፍተኛ ደረጃ የሚያደርስ ስራ ነው የምትሰሩትና አመሰግናለሁ። እኔም አመሰግናለሁ። ጤና ለሁላችን። በጣም መልካም ምሽት። እሺ፣ አመሰግናለሁ። ማስታወቂያ
ከማስተዋወቂያ ተምስናል ክራትና ክራን ተመልካቾቻችን አሁን ደሞ ይዘና ተንታኞቻችን ጊዜ ደርሷል እንደተለመደው ዶክተር መልካሙ ጤናስጥልን ጤናስጥልኝ አታይቸው ያው እንግዲህ የቀድሞው የክነሴታ ባል ደግሞ አቶ ሽለሞ መላ በስልክናቸው ዛሬ ጤናስጥልኝ አቶ ሽለሞ ጤናስጥልኝ አይቸው ጤናስጥልኝ ዶክተር መልካሙ እንግዲህ ጥያቄን ጀምረው ዶክተር መልካሙ ባንተ ነው ጀምረው በተለይ ባሁኑ ሰዓት ባለፈው ሳምንት በኢየሩሳሌምና በቴላቪቭ ያፎ አካባቢ የነበሩት አለመግባባቶች ረብሻዎችና እንግዲህ በመጨረሻው ሳምንት አካባቢ ደግሞ ባለፈው ከጋዛ ሰርጥ ሮኬቶች ተተኩሰው ነበር ለምን ይሄ ጉዳይ ባሁኑ ሰዓት ሊፈጸም ቻለ? ይሄ ጉዳይ እንግዲህ አይቼው እንደምታውቀው የተዋቀረና ስለ ውጭ እና ስለ ውስጥ ደህንነት ትኩረት የሚሰጥ መንግስት እንዝላልነት ያለ ስለመሰላቸው እና ይሄ ነገር ይሄ ብቻ ሳይሆን የኢራን ጉዳይም አለ ብዙውን ጊዜ እነዚህ ጎረቤቶቻችን ጠንካራ የሆነ ቆራጥ አቋም ያለው መንግስት ነው የሚፈልጉት እና አሁን ባለው የፖለቲካው ዝግብና የፖለቲካው ሽኩቻ ውስጥ እኔ ልሁን በሚባባልበት ጊዜ ይሄኛው የበለጠ ለጣላቶቻችን ሰፋ ያለ ቦታ ማለት የደከመ እንዝላልነት ያለው አይነት አርገው ስለሚገምቱ በርግጥ የተሳሳተ ግምት ነው ይሄን የሚያደርጉትና ይሄንን ነገር የበለጠ ችግር ውስጥና ውስብስብ ውስጥ ለማስገባት ነው ያለው ጥረት ኢየሩሳሌምን አዛ በሳምንቱ መጨረሻ ላይ የነበረው ይሄ ምንድነው አሁን ያለውን ሁኔታ ተጨማሪ ተጽኖ በማድረግ ባለው መንግስት ላይ ተጽኖ ለማድረግና በእስራኤል ወደፊት ለሚቋቋመው መንግስትም የበለጠ አለን አልጠፋንም እኛ አለን ለማለት ነው የሚመስለኝ እንጂ ዝም ብሎ እስካሁን ሰላም ነበር ለተወሰነ ጊዜ ብዙ ጊዜ ጸጥ ያለ ነበርና አሁን ይሄንን ኢየሩሳሌም በተለይ ኢየሩሳሌም ያለው እንዴት አድርገው በይሁዲ ላይ በጣም ዘግናኝ በሆነ ሁኔታ ድብደባ ሲያደርሱ ይሄን በሙሉ ሌላው ደግሞ አዛ ያሉት ወዳጅነት የለንም ጣላቶች ናቸው ይሄንን ነገር የበለጠ ለማፍታፋምና ለማጋነን ያለው የቀድም እንዳልኩት ያለው የመንግስት ሁኔታም መንግስታውን ያሉት ስለ ሀገሪቱ ስለ ኢኮኖሚው ስለ ደህንነቱ ሳይሆን ማንን አመተን መንግስት እናቋቁማለን ነው የሚለው የቀኝ ፓርቲው የግራው ደግሞ እነማንን ወስደን በማለት ስለ እነዚህ ትልልቅ ነገሮች ትኩረት የላቸውም በብዛትና ጣላቶች አችን ይሄንን የበለጠ እንደ ድክመት ነው ቆጥረውና ይሄን የሚጀምሩት ማለት ነው። አመሰግናለሁ ዶክተር መልካሙ። አቶ ሽሎሞ ተመሳሳይ ጥያቄ። እኔ እንደሚመስለኝ ከሆነ አሁን ኢየሩሳሌም እና አዛ ያለው የጸጥታ ጉዳይ አሁን ካለው የመንግስት አገዛዝ 11 አመት ቢናና ሳሚያው ስልጣን ላይ ያሉ ከነበረው የለዘብተኝነትና ያከማታለል ጋር የተያያዘ ነው ማለት ይችላል። ምክንያቱም ለምሳሌ ከነ ዱባይ ጋር ከነ ሌሎች ሀገሮች ከሱዳን ጋር ስናደርግ በቃልክ ከአረብ ኤሚሬቶች ጋር ሰላም ስናደርግ የፍልስጤሞች ጉዳይ መፍትሄ ያገኘና ዘላለማዊ ሰላም የተፈነበት መስሎ ይታይ ነበር። በዚህ ላይ በዚህ 11 አመት ውስጥ ቢንያሚን ኔታንያሁ ጠቅላይ ሚኒስትር ያሉ የአረቦችን ያለውን ጥላቻ መስፈርት ለማፍያዝ መፍትሄ ለማግኘት ምንም የተደረገበት ነገር የለምና አሁን ሰሞኑን የምናየው እንዴት ነው ማስታወሻ ነው አለን የኛ ችግር የፍልስጤሞች ችግር የጎረቤታችሁ እናንተ ሩቅ ሀገር የዳችሁ ሰላም ታረጋላችሁ ከኛ ጋር ግን ሰላም ይባል ነገር ጥያቄው እንኳን ጭራሽ ረስታችሁ ተምሮ ለማስታወስ የሚደረግ ነገር ነው በየነው የምገምተው። ይሄ አንዱ። ሁለተኛ ጸጥታን በተመለከተ እኔ እንደሚመስለኝ ከሆነ አሁን ከመንግስቱ መዋቀር ጋር ምንም ያያይዘው ነገር የለም። ምን አይነት መንግስት ይዋቀራን የሚያደርጉት ሽኩቻዎች ሁለት አመት መንግስት የለም ማለት ይቻላል። ያው ያለው መንግስት በቃት የቋሚ የሆነ ጠንካራ መንግስት የለም ማለት ይቻላል። ከዛ በፊት እስከ ሁለት አመት በፊት እስከ ሶስት አመት በፊት ከአራት አመት በፊት ምን አይነት ጉዳይ ነበረ ይሄን ጎረቤቶቻችን ጋር ያሉትን አዛና ኢየሩሳሌም ከዛም ይሁዳ በሸምሮን የሚባለውን ያሉትን ከነሱ ጋር ያለን ጉርብትና እንዴት ነው የሚለው ጥያቄ ስንመረምረው
በርግጥ እስራኤል ብቻ ናት አጥፊ ማለት አይቻልም። በርግጥ የቢናሚን ናታንያው መንግስታዊ አመራርና ብቻ አጥፊ ነው ማለት ባይሆንም አንድ መሪ አንድ መንግስት ግን በሌትም ቀንም እየቆፈረ ዘላለም እና ቋሚ ሰላም ይሆንበትን መንገድ መፈለግ አለበትና በተለይ በትራምፕ ፕሬዚደንት በነበረበት ጊዜ ልክ ፍልስጤሞች እዚያ አካባቢ እንደሌሉ ተደርጎ ነበር የመንግስት ቃል አቀባዮች የሚናገሩት። ስለዚህ ይህ በእንዲህ እንዳለ ግን በምንም ተአምር የእስራኤል ሀገር መንግስት ቀይ መንግስትም ሆነ ቀይ የግራ ክንፍም ሆነ እንደዚህ አይነት ብጥብጥ በሚኖርበት ጊዜ የጸጥታ ኃላፊዎች፣ ፖሊሶች፣ ወታደሮች ምንጊዜም ቢሆን አማራጭ ስለሌለ ሲሆን በሰላም ተነጋገሩ ካልሆነ በግድ ይሄ ጉዳት እንዲያቆም የማድረግ ግዴታ አለባቸው። ይህንም በተመለከተ ዛሬ ጠዋት ቤኒ ጋንት የተናገሩትን ሰምቻለሁ። የመከላከያ ሚኒስትሩ እኔ ሐማሶችን የማስታወሳቸው አርፋችሁ ተቀመጡ፣ አርፋችሁ ካልተቀመጣችሁ እናንተ ቀኝና ግራ ክንፍ የሚባል ነገር የኛም በህዝባችን በተመለከተ ጸጥታን በተመለከተ እንመታችኋለን የሚል ቃል ሁሉ ሰጥተዋል። ስለዚህ እኔ አሁንም ቢሆን የማስበው የእስራኤል ዋናው ችግሯ ከሩቅ አገር አረቦች ጋር መንግስት መንግስታት ጋር ሰላም ማረጉ በጣም አስፈላጊ ነው፣ ጥሩ ነው፣ በጣም እንደግፈዋለን። ከጎረቤቶቻችን ጋር ከዚያ አጠገብ ያለነውንም ቢሆን የ5% ወይም የ10% መቆ እድል ካለ ይሆናል ተብሎ የሚገመት ከሆነ ከመነጋገር ወደ ኋላ ማለፍ የለባቸውም። አሁንም ፍልስጤሞች ሰሞኑን የሚያደርጉት ብጥብጥ ከአንድ ወር በኋላ ምርጫ ያደርጋሉ። ምርጫ ስለሚያደርጉ ምንጊዜም ቢሆን እያንዳንዱ ፓርቲ እኔ ያለሁ እኔ ያለሁ ብሎ ለማሳየት፣ ሁለተኛ ደግሞ ሮመዳን የሚባል በዓል አላቸው የጾም በዓል፣ ያን ተመርኩዞ የሚያሳዩት አመታዊ አመት አለ። ሶስተኛ ደግሞ ኤላክሳ ይሄ የመስጊዱ የነሱ መስጊድ በተመለከተ የሆነ አጥር የሚታጠር ነበረ። ለምን ለፖሊሱ አሁን አጥር እንዲታጠር በዚህ ሰዓት እንዲታጠር እንዳደረጉት አይታወቅም። በአጠቃላይ ሁኔታው ጥሩ አይደለም፣ ግን ተስፋ የምናደርገው የጸጥታ መከላከያ ክፍሎች በሙሉ ይህን ነገር ይቋቋማሉ። ህዝባችን ነው እንደሚቋቋሙት ምንም ጥርጣሬ የለውም። ግን ቢቋቋሙትም ጊዜያዊ መፍትሄ እንጂ ዘላለማዊ መፍትሄ አይደለም። ዘላለማዊ መፍትሄ ሊሆን የሚችለው የሁለቱ መንግስታትና የሁለቱ መሪዎች ቀንም ሆነ ሌሊትም በሆነ በተለያዩ አጋጣሚዎች እየሞከሩ እየጠየቁ ሰላም ማድረግ ነው። በእርግጥ ዶክተር መልካም እንዳለው የሩቅ ጠላታችን አለ፣ ኢራን። ኢራኖች ምንጊዜም ቢሆን እስራኤልን ለመውጋት የተለያዩ ወኪሎቻቸውን እንደ ሐማስ፣ እንደ ሂዝበላ፣ አጃዳ ኢስላሚ የተባሉትን የቴሮሪስት ድርጅቶች እያደራጁ እስራኤልን ለመውጋት ጥረት እንደሚያደርጉ ምንም ጥርጣሬ የለውም። እኛ ግን ኢራኖችን በምንከላከልበት መንገድ እየተከላከልን ጎረቤቶቻችን ጋር ግን የሰላም መንገድ እንዲፈጠር ጥረት ማድረጉ አስፈላጊ ነው ብዬ ፈልጋለሁ። ቢናሚን ናታንያሁ በዚህ ጉዳይ ምንም ያደረጉት ነገር የላቸውም። ይሄ በዚህ እንዳለ እስኪ እንቋጨውና ወደ ሀገራችን ፖለቲካ እንመለስና እንግዲህ ቢናሚን ናታንያሁ ተቃዋሚዎች እየተሳካላቸው ነው ማለት ይቻላል። ጠቅላይ ሚኒስትርነት ቢናሚን ናታንያሁ ለመቀየር የሚያደርጉት ጥረት የተሳካላቸው የሚመስሉ ይታያል። እስኪ በዚህም አጠር አድርገን ያለህን ሀሳብ። ወል ያለው አዝማሚያ አሁን ቢናሚን ናታንያሁ የጠቅላይ ሚኒስትር የመሆኑ አጋጣሚ እየሄደ ሰዓቱ እየመሸ ነው። እኔ ከመጀመሪያው ጊዜ ጀምሬ የፖለቲካውን አቋም ያለውን ፓርቲዎችን ስም በምገመግምበት ጊዜ ቢናሚን ናታንያሁ 3 ጊዜ አላደረጉትም፣ በ4ኛውም ሊያደርጉት አይችሉም ነው። አሁን ሰላማዊ እንትን የመንግስት ለማቋቋም እነ ቤኔት እና የአየር ላፒድ ነጎሸት እያደረጉ ነው። በይፋ ለመጀመሪያ ጊዜ ያህል ናፍታሊ ቤኔት አርብ ዕለት ባወጣው መግለጫ ተመልክተናል። ዛሬ ደግሞ እሱ የክነስ አባሮቶችን ወስኖ አሰባስቦ ያወጣው መግለጫ አለ። እኛ የመንግስት ለማቋቋም በምንሄድበት ጊዜ በጣም አንድ ሁነን በአንድ እጅና ጓንት ሁነን ነው የሚሄድ ቢል ሲና ሲል ተናግሯል። ያ ማለት ቀላል ነው ማለት አይደለም። በነገ ዕለት ግን አንድ የሚታይ ነገር አለ። ባለፈው ሳምንት ሚኪ ዞር የክነሴትን የሚያስተዳድር ኮሚቴ በቀረበው አጀንዳ መሰረት በተለይ የናታንያሁን ያህል የማይደግፉት ካሳለፉ በኋላ ወደ ስራ እንዳይሄዱ አድርጎ አቅዶ ነበር። ግን አሁን የወጣው መረጃ የማሳየው እንዴት ነው፣ ነገ የናታንያሁ ተቃዋሚዎች ያቀረቡት ሀሳብ ተቀባይነት አግኝቶ ክነሴትም ወደ ስራው ነገ ይጀምራል ይባላል። ስለዚህ ይህን ሁሉ ስንመለከተው ናታንያሁ ራሳቸውን በሚሰጡት መግለጫ እና የእሳቸው ግብረ አበሮች እና ጓደኞች በሚሰጡት መግለጫ የሊኩድ ፓርቲ እና ቢንያሚን ናታንያሁ ወደ ኦፖዚሽን እንደሚሄዱ እና ይህ ለውጥ ለማምጣት የሚፈልጉት ፓርቲዎች መንግስት እንደሚያቋቋሙ ነው። ግን 100% ውጤታማ ይሆናሉ ብሎ ደግሞ በእርግጠኝነት ሆኖ መናገር
የሀገራችን የፖለቲካ ጉዳይ ስለምናወያየው እርግጠኛ ባንሆንም እኔ 90% ግን መንግስት ያቋቁማሉ ብዬ ግምት እየነሰታለሁ። ዶክተር መልካሙ ለአንተም ተመሳሳይ ጥያቄ። ይሄ እንግዲህ አንድ 9 ቀን ቀርቷል የመጨረሻውን በተለይ ቀኑ የቀረበ በሚሄድበት ጊዜ የፖለቲካ ፓርቲዎች አስፈላጊውን ውሳኔ ላይ መድረስ አይቀርም። ለምሳሌ በኔት የቀኝ ማለት የቀኝ ክንፉን ለመንግስት ለማቋቋም ፍላጎት አለኝ፣ በሌላ በኩል ደግሞ ጥምር መንግስት ለማቋቋም ፍላጎት አለኝ እና ችግሩ ምንድነው? ከሁለቱም ነው እዚህም አለው ይላል። በተለይ አሁን ጊዜው ያጠረና ቀኑ የመሸ ቀደማቶች ለሞ እንዳለው 9 ቀን ቀርቷል። በዚህ ላይ አስፈላጊውን ውሳኔ መድረስ የሚችሉበት ለምን እነሱም ያቋቁሙት መንግስት ቢያንስ አመቱ እንኳን አይሞላም ሲፈራርስ አሁን እንኳን በሚያከፋፍሉት የያንደር መስራት ክፍፍል በሚያደርጉበት ሰዓት አሁንም ከፍተኛ ሆነ። ለምሳሌ የሰማያዊና ነጭ ፓርቲ አሉ የተባሉትን የሚኒስተር ማዕረግ መቀበል አልቻሉም። ስለዚህ ዛሬ እነሱ የመከላከያ ሚኒስተር መሰጠት አለበት፣ ክሊታው ሚኒስተር እንዳለ በወይዘሮ ክሊናጅ መሆን አለበት፣ እንደገና ደግሞ በጠቅላላ ያላቸው አንድ የሆነ ሪዮት ዓለም ስለሌላቸው የሚጣሉት በዚህ በመከፋፈሉ ጊዜ ነው። በክነሴት አንዱ 7 ይዞ አንዱ 17 ይዞ አንዱ 8 ይዞ 7 ያዘው ቁልፍ የሆኑትን ቦታዎች የሚቀበልበት ምንም ምክንያት የለም። ይሄ ሳይሆን ሲቀር መጨረሻው ላይ ወደ አምስተኛ ምርጫ መሄዳቸው አይቀርም። ይህ ማለት እንግዲህ ዶክተር መልካሙ ነፍታሊ በነት እንደ ህልማቸው እንግዲህ እውን አደረጉ ማለት እሳቸው ጠቅላይ ሚኒስትር ይሆናሉ። ጠቅላይ ሚኒስትር ቢናሚናታኔው መንግስት መቋቋም አይችሉ ማለት ነው። በነት አሁን ያለው ሁለቱም ላይ ነው። ከቀኙም አለው ይላል፣ ከግራውም ከጥምር መንግስትም መቋቋም ፈልጋለሁ ይላል። ጥምር መንግስት የሚለው እንግዲህ የቀኝ ክንፎቹን አጠቃልዬ ምር መንግስት ካለው ከሌሎቹ ጋራ በመሆን አቋቁማለሁ ነው የሚለው። ግን አገሪቱን በተመለከተ ይሄ አሁን ለምሳሌ ቅድም የተነጋገርንበት ዝም ብሎ አይደለም አለንኛ በአጋጣሚ ፍልስጤማዊ መንግስት የተባለ የእስራኤል ጠቅላይ ሚኒስተር የተባለ በሙሉ ሰፊ ድል ሰጥቷቸው ነበር። አሁን ወደ ውጭ ከሌላ አራቀራቅ ወዳለ አገር ያለው ግንኙነት ያለምን ለማሳየት ነው ላለም እኛም ፈልጋለን። እኔ እንደሚመስል ከፍልስጤማዊዎቹ ጋር ሳይሆን አሁን ሰላም መደረግ የሚገባው ከኢራኖች ጋር ነው። አለቆቹ እነሱ ናቸው፣ ገንዘቡን የሚልኩላቸው እነሱ ናቸው። ያን ነው። ነገር ግን አሁን ይሄ ለራሱ አንድ ለሀገሪቱ በመከላከያ ወይም በዚህ ጉዳይ በውይይት በሚሆንበት ጊዜ መረጥ ናቸው ውሳኔውን የሚቀበሉት ወይስ ደግሞ የሰራተኛው ፓርቲ ነው ውሳኔ የሚቀበለው ማን ነው? ይሄ በጣም ሚስጥራዊ የሆነ አገሪቱ ጠብቃ የኖረችው የአገሪቱ ደህንነት በሙሉ ተጋላጭ የሚሆንበት ነውና ያለው። እኔ እንደሚመስለኝ ገና ነው መጨረሻ ላይ 9 ቀን አለ። 9 ቀን በሰዓት ስታካፍለው ብዙ ነው። በዚህ በመካከለኛው ምስራቅ በተለይ በአገራችን 9 ቀን ብዙ ነው። ምናልባት አንዳንድ ፓርቲዎች የመጨረሻው ቀኑ እየቀረበ ሲሄድ የመጨረሻው ውሳኔያቸውን እንደሚያሳዩ ነው የምተማመነው። እሺ ዶክተር መልካሙ አመሰግናለሁ። አቶ ሽሎሞ እንደሚባለው እንግዲህ የናታኒያው ጠቅላይ ሚኒስትር ቢናሚን ናታኒያው ጊዜ ወይም ሳቸው ጠቅላይ ሚኒስትር የሚሆኑበትን አበቃ ማለት ነው። ይኸውልህ በመጀመሪያ ደረጃ እኔ እንደምትለው ከሆነ የማሐከል ፓርቲዎችና ወደ ግራ ክንፍ መንግስት ሊያቋቁሙ ነው ተብሎ አሁን አቶ መልካሙ የተናገረው የመረጥና የምትለገታ ወዳ ሚኒስተሮች ሚስተር ያጋልጣሉ ምናን ብሎ መናገሩ እኔ ፍተት ነው ብየነው ምገምታቱም የመረጥ ፓርቲ እና ያይርጣባን ነሽሎሚታሎኒ አምኖሩ ቢንሽተን የመረጥ አባላቱ ነው ሚኒስተር የነበሩና እንዲያውም ለኛ ህብረተሰብ በተለይ ለኢትዮጵያውያን በጣም በጣም ጥሩ የሆኑ ሚኒስተሮችና የማዊ ኑሯችንና ካስተካከሉልን አንዳንዶቹ ናቸው የመረጥ ፓርቲዎችና እነሱን መፈረጅና መወንጀል ትክክል መስራት አታየኝም። ጊዜውን በተመለከተ የቢናሚ ማለት ነው የመሸ ነው
አስተላጊ መንግስታዊ ውሳኔ በሚሆንበት ጊዜ ያን ጊዜም ቢሆን የነበሩት ሚኒስተሮች እነሱ ናቸው። አሁንም ቢሆን በሚኒስተርነት ደረጃ አንተ በመትሆንበት ግሬ አገር አስተዳዳሪ ነህ። አገር በመታተዳደረበት ጊዜ በመጀመሪያ አገሪቱን ህልውናና አገሪቱን ጣጣታ ነው ኃላፊነት የምትወስደው። ስለዚህ እኔ እንደመስለ ከሆነ ትንቢተኞች መሆን ተገቢ አይደለም። እነዚህ የጽዮናዊ ፓርቲዎች ናቸው፣ የግራ ክንፍ ፓርቲዎች ናቸው። ውትድርና የሚያገለግሉ ልጆቻቸው እነሱ ውትድርና የሚያገለግሉ አገሪቱ ሴኩሪቲ ላይ ምንም አይነት ጥቁር ነጥብ ሊጣልባቸው አይገባም። ስለዚህ ያ ማለት የቀይ ክንፎች ብቻ ናቸው ሀገር ሊመሩ የቀይ ክንፎች ብቻ ናቸው ሀገር ወዳድ ብሎ ማሳየቱ ደግሞ ትክክል አይደለም። ስለዚህ በዚህ ሁኔታ እነዚህ ፓርቲዎች የዲሞክራሲ መብታቸው ተጠቅሞ ፓርላማ ተገቡና መንግስት ማቋቋም እስከቻሉና ሀገር የመግዛት መብታቸው መጠበቅ አለበት። እኔ የብለን በርግጥ በየሪዮት ዓለም ልዩነት ሊኖር ይችላል። የሮታ ዓለም ልዩነታቸው ምናልባት ያሁን እነ ቤኔትና ላፒድ እናቋቋማለን የሚሉት መንግስት በአንድ በኩል ሊበርማን ጊዶንሳርና ቤኔት እነዚህ የቀይ ክንፎች ናቸው። በሪዮት ዓለም በተለይ በፍልስጤሞቹን ጉዳይና ሴኩሪቲን በተመለከተ ብናየው ለምሳሌ በግራ በኩል ደግሞ መሬትና መፍለገታ ወዳሉ መሐከለኛ ፓርቲዎች ደግሞ እነ ቤኒ ጋንጽና እና ያይር ላፒድ አሉ። ስለዚህ እንዲያውም ያይር ላፒድ የሚለው ምንድነው የጥምር መንግስት ነው ብሎ ነው የሚጠራው። ሌሎች ፓርቲዎች ደግሞ ለውጥ የሚያመጣ መንግስት ይሉታል። እነ ቢንያሚን ናታንያሁ ደግሞ ይህን መንግስት ሲፈርጁት የግራ ክንፍ ፓርቲዎች ናቸው ብለው ይፈርጁታል። ስለዚህ መጨረሻ ላይ እኛ ቻንስ ሰጥተን አይተን ውጤቱን አይቶ መገምገም ነውና እኔ እንደምገምተውና እንደማስበው ከሆነ የቢንያሚን ናታንያሁ የመንግስት የማቋቋም እድል መሽቷን ሰዓቱ ሂዷን ፀሐይ ገብታለች። በመጣው ሳምንት ፕሬዚደንቱ ለያይር ላፒድና ለቤኔት ይሰጣቸዋል ብዬ ነው የማስበው። ዶክተር መልካሙ ትስማማለህ በዚህ መጨረሻ ባለው አባባል? አንደኛ ብዙ ቀናት አለ፣ 9 ቀን ማለት ብዙ ነው ብያለሁ። ሁለተኛ ደግሞ የሪዮት ዓለም ልዩነት አለ። ቢሆን እንኳን መንግስት እንኳን ቢያቋቁሙ ለረጅም ጊዜ አይሰራም። ባለፈው ጊዜም ብዙ በዚህ ዙሪያ ስንነጋገር ዶክተር መልካሙ እነዚህ ጠቅላይ ሚኒስትሩን የማይፈልጉተኝ ተቀናቃኝ ፓርቲዎች ለአንድ ቀንም ቢሆን ቢንያሚን ናታንያሁን ለመቀየር የማያደርጉ ጥረት የለም ብለህን ነበር። ይህ አባባል እውን እየሆነ ይመስላል አሁን አይደል? እንዴት እንዴት? ለአንድ ቀንም ቢሆን ጠቅላይ ሚኒስትር ቢንያሚን ናታንያሁን ለመቀየር እሳቸውን ከስልጣን ለማውረድ እና ወደ ምርጫ ቢሄዱም ይመርጣሉ የሚል አባባል ብለህን ነበር። አንደኛ ይሄኛው ፓርቲ ብዙ ደጋፊ ያለው በየጊዜው የማይቀያየር ረጅም ጊዜ ያስቆጠረ ነው። ከእሱ ጋር እኩል የነበረው የሰራተኛው ፓርቲ ነበር። የሰራተኛው ፓርቲ የት ላይ እንዳለ ለሁላችንም ግልጽ ነው። ስለዚህ ያም የሆነው ምንድን ነው በዚህ በሪዮት ዓለማቸው ላይ ታማኝ በመሆናቸው ነው። አሁኑም ሳይሆን የሚመለከቱት ነገ መራጩ ህዝቡ ሊቀጣቸው ይችላል እና ያንን ነው የሚመለከቱት አሁን። ዶክተር መልካሙ እንዲሁም የቀድሞው የክንሴት አባላቶች ደግሞ ለሰጣችሁን ማብራሪያ አመሰግናለሁ። መልካም ምሽት፣ መልካም ሌሊት። መልካም ምሽት። አመሰግናለሁ። መልካም ምሽት። ማስታወቂያ። አሁን ደግሞ የአየር ጸባይ ሁኔታ። ሀይፋ ዛሬ ምሽት 16 ዲግሪ ሴንቲግሬድ፣ ቴላቪቭ 18፣ ኢየሩሳሌም 17፣ ቤርሼባ 15፣ ኤላት 23 ዲግሪ ሴንቲግሬድ ሲሆን ነገ ሀይፋ 21 ዲግሪ ሴንቲግሬድ፣ ቴላቪቭ 21፣ ኢየሩሳሌም 20፣ ቤርሸባ 25፣ ኤላት 31 ዲግሪ ሴንቲግሬድ ይሆናል ማለት ነው። ዜናዎችን ከማጠናቀቃችን በፊት የእለቱ ዋና ዜና፣ ጠቅላይ ሚኒስትር ቢንያሚን ናታንያሁ ተቃዋሚዎች አዲስ ካቢኔ መመስረት እንደሚችሉ እንችላለን እያሉ ነው። ከብዙ ዓመታት በኋላም ጠቅላይ ሚኒስትር ቢንያሚን ናታንያሁ ስልጣናቸውን ይለቁ ይሆን? እንግዲህ ለማንኛውም ካቢኔ ለመመስረት የተሰጣቸው ጊዜ 9 ቀናት ቀርተዋል። ክብራትና ክብራን ተመልካቾቻችን፣ የዕለተ እሁድ የምሽቱ የወቅታዊ ዜና ክፍለ ጊዜያችን እስካሁኑ ነበር። የፌስቡክ ድረ ገጻችን መከታተላችሁን ቀጥሉ እያል ከቀሪ ፕሮግራሞቻችን ጋር መልካም ሌሊት።